በዋሽ ወልዲያ የባቡር ፕሮጀክት ላይ የሚገኙ የዋሻዎች ስራ ተጠናቀቀ። የኢንዱስትሪ አሰሪዎች ኮንፌዴሬሽን እና የኢትዮጵያ አሰሪዎች ኮንፌዴሬሽን ውህደት ፈጸሙ። ትራምፕ እና ባይደን የመጨረሻ ሰዓት ቅስቀሳ እያደረጉ ነው። ሰላም ጤና ይስጥልኝ። ከአፋር ብዙ አመገናኛ ነው። ወደ ጫጭር ዜናዎች ስናልፍ በአዋሽ ወልዲያ የባቡር ፕሮጀክት ላይ የሚገኙ የ12ቱ ዋሻዎች ስራ ሙሉ በሙሉ ተጠናቆ ለአገልግሎት ዝግጁ መሆናቸው ተገለጸ። የ12ቱም ዋሻዎች አጠቃላይ ርዝመት ከ10 ኪሎ ሜትር በላይ ነው ተብሏል። ረጅሙ ዋሻ በወልዲያ አካባቢ የሚገኘው ሲሆን 2.3 ኪሎ ሜትር ርዝመት ይሸፍናል። የፕሮጀክቱ ወቅታዊ አፈጻጸም ደረጃ ከ91.88 በመቶ መድረሱን ከትራንስፖርት ሚኒስቴር ያገኘነው መረጃ ያመለክታል። የኢትዮጵያ ኢንዱስትሪ አሰሪዎች ኮንፌዴሬሽን እና የኢትዮጵያ አሰሪዎች ኮንፌዴሬሽን በይፋ ውህደት ፈጸሙ። ሁለቱ የአሰሪ ኮንፌዴሬሽን በይፋ የኢትዮጵያ አሰሪ ፌዴሬሽኖች ኮንፌዴሬሽን በሚል ስያሜ ነው ውህደት የፈጸሙት። ውህደቱን ለማከናወንም ካለፉት 2 ዓመታት የተለያዩ ጥረቶች መደረጋቸውንና ለዚህ ስኬት መብቃታቸው ተገልጿል። ውህደቱን በማስመልከት የእንኳን ደስ አላችሁ መልእክት ያስተላለፉት የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ አሰሪዎች የሀገሪቱን ኢኮኖሚ ለመገንባትና ብሔራዊ ጥቅምን በአለም አቀፍ ደረጃ ለማስተበቅ ውህደቱ ሚና እንዳለው ተናግረዋል። ትራምፕና ባይደን የመጨረሻ ሰዓት ቅስቀሳ እያደረጉ ነው። ፕሬዝዳንት ዶናልድ ትራምፕ እና ተቀናቃኛቸው ጆ ባይደን የመጨረሻ ቅስቀሳቸውን ለማካሄድ ወደ ተለያዩ የአሜሪካ ክፍሎች ተጉዘዋል። የዲሞክራቲክ ፓርቲ እጩ ከማክሰኞ በፊት እየወጡ ባሉ መረጃዎች መሰረት በአጠቃላይ ከትራምፕ በተሻለ ድምጽ እያገኙ እንደሆነ እየተገለጸ ነው። ነገር ግን ወሳኝ በሚባሉ ግዛቶች ያላቸው ብልጫ እንብዛም ስላልሆነ የምርጫው ውጤት ሊቀየር ይችላል ተብሏል። ከጫጭር ዜናዎች ጋር ሁሴን በያን ነበርኩ። ሰላም። We'll be right back.